በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ልጆች እንደምን ከረማችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ይችን ዓለም ፈጥሮ ያበጃጀ ይህንንም ዓለም አሳልፎ ለዘላለም የሚኖረው ቅዱስ አምላካችን የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጋቢት 23 ቀን ቁጥሩ ከአራቱ ነቢያት መካከል የሆነው እግዚአብሔርን በማምለኩ ምክንያት ለአናብስት ተጥሎ የነበረውን ነቢዩ ዳንኤልን የሚታሰብበት ዕለት ነው። ይህም ቅዱስ በዚች ዕለት ዓመታዊ መታሰቢያ በዓሉ ይደረግለታል። እኛም ይህንን በዓል አስመልክተን የሚከተለውን መርሃ ግብር ይዘንላችሁ ቀርበናል። ተከታተሉ። ነቢዩ ዳንኤል። ዳንኤል ማለት እግዚአብሔር ፈራጅ ነው ማለት ነው። ነቢየ እግዚአብሔር ቅዱስ ዳንኤል ቅድመ ልደተ ክርስቶስ በ600 ዓመታት አካባቢ ከይሁዳ ነገሥታት ዘር ተወለደ። ገና በሕፃንነቱ ናቡከደነጾር ኢየሩሳሌምን አቃጥሎ ሕዝቡን ማርኮ ወደ ባቢሎን ሲያወርዳቸው አብሮ ወርዷል። ከሕፃንነቱ ጀምሮ በአምላኩ ፍቅር ታስሮ ከሦስት ጓደኞቹ ማለትም አናንያ፣ አዛርያና ሚሳኤል ጋር ጾምና ጸሎትን ያዘወትር ነበር። በዘመኑ እንደርሱ ያለ መተርጉመ ሕልም አልተገኘምና ለወገኖቹ ሞገሳቸው ነበር። ኃይለኛውን ንጉሥ ናቡከደነጾርን ጨምሮ የባቢሎንና ፋርስ ነገሥታት ያከብሩት ይወዱትም ነበር። ቅዱስ ዳንኤል በጥበብና በሃይማኖት የአሕዛብን አማልክት ድል ነስቷል። አሕዛብ በተንኮል ወደ አናብስት ጉድጓድ ውስጥ ቢያስጥሉትም እግዚአብሔር የአናብስቱን አፍ ዘግቷል፣ ዕንባቆምንም አምጥቶ መግቦታል። ቅዱስ ዳንኤል የብሉይ ኪዳኑ አቡ ቀለምሲስ ይባላል። ስለ ጌታችን የማዳን ሥራና ስለ ዳግም ምጽአቱ በግልጥ ተናግሯል። ሐረገ ትንቢቱም 12 ምዕራፍ ነው። የዘመኑ አይሁድ ክርስቶስ ገና አልተወለደም ለማለት ዳንኤልን ጠልተውታል። ታላቁ ነቢይና ጻድቅ ቅዱስ ዳንኤል እስራኤል ወደ ሀገራቸው ሲመለሱ አብሯቸው አልተመለሰም ነበር። ከሰባ ዓመታት በላይ በጸጋ ትንቢት ኑሮ እዚያው ባቢሎን ውስጥ አርፏል። ፈጣሪ ከበረከቱ ሁላችንን የሚያድለን። ሌላው ዳግመኛ በዚች ቀን ጥንተ በዓሉ የሚከበረው ክፉዎች አይሁድ የክብር ባለቤት የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ይገድሉት ዘንድ በቤተ ቀያፋ የመከሩበት ዕለት ነው። ሌላው በዚች ቀን የሚታሰበው ይህ ክስተት ነው። የዚያን ጊዜም ንጉሡ አዘዘ፣ ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ድንጋይም አምጥተው በጉድጓድ አፍ ላይ ገጠሙት። በነጋውም ንጉሡ ማልዶ ተነሣ። ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ዳንኤልም ንጉሡን በፊቱ ቅንነት ተገኝቶብኛልና አምላኬ መልአኩ ልኮ የአንበሶቹን አፍ ዘጋ፣ አንዳችም አልጎዱኝም አለው። ዳንኤልም ከጉድጓድ ወጣ፣ በአምላኩም ታምኖ ነበርና አንዳች ጉዳት አልተገኘበትም። ትንቢተ ዳንኤል ምዕራፍ 6 ከቁጥር 16 እስከ 23። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይእሴብሐ ስሙ ለእግዚአብሔር ወትረበ ኩሉ ጊዜ ወበኩሉ ሰዓት አሜን።